ሰላም ሰላም ጤና ይስጥልን የተከበራችሁ የሙዲያ ቤተሰቦች እንደምናላችሁ እኛ ሰላምንን እግዚአብሔር ይመስገን በያላችሁበት ሰላምና ፍቅር እንመኝላችኋለን በዛሬ ቆይታችን ወደ እናንተ የምናደርሳችሁ እጅግ እጅግ በጣም ጠቃሚ የሆነ ሀሳብ ነው እሱም መሰላችሁ ስለ ቆንጆ ሴት ነው በዚህ ላይ ደግሞ የራሳችሁን ሀሳብና አስተያየት እኔ ባከልኩት ላይ መጨመር ትችላላችሁ እንግዲህ እስከ መጨረሻው ካዳመጣችሁኝ በጣም አሪፍ አሪፍ እስከ ህይወታችሁ መጨረሻ ድረስ የሚጠቅም ሀሳብ ታገኛላችሁ ይህንን ሀሳብ ለመሰብሰብ እንግዲህ ብዙ ደክመናል ብዙ አንብበናል አጠር አድርገን ነው ወደ እናንተ የምናቀርብላችሁ እንግዲህ ቁንጅና ብዙ ሰዎች ማንነት አድርገው ይቆጥሩታል ወይም ደግሞ አመለካከት ቁንጅና ነው ብሎ ይወስዳሉ አንዳንዶች ሰዎች ደግሞ የሴት ልጅ ውጫዊ ነገርን ተመልክተው እቺ ሴት ቆንጆነች አይደለችም ብለው ሊናገሩ ይችላሉ እንደየሰው ይለያያል ለማለት ፈልጌ ነው ነገር ግን ቁንጅና ውጫዊ ነገር ብቻ ሳይሆን የሴት ልጅ ማንነት አመለካከትና ቀደም ብዬ እንደጠቀስኩት ውጫዊ ነገሯ መሆኑን እንመለከታለን በጣም አሳጥሬ አስራ ሶስት ነገሮች ማለትም ከነዚህ ውስጥ አብዛኛውን ነገር ያላት ሴት ቆንጆኖች ብዬ መወሰን ችላለሁ ይህን ስላችሁ ራሳችሁን በዚህ ውስጥ መገንገም ትችላላችሁ ሰው ናችሁ ፐርፌክት አይደላችሁም አንድም ሁለትም ሶስትም ሊኖራችሁ ይችላል ከዛ በላይም ያላችሁ ካላችሁ እህቶቻችን ከስር ልጽፉልን ትችላላችሁ ዋናው እዚህ ጋር እህቶቻችን እንድትማሩበትና እንድትቀየሩ በጣም ብዙ ጠቃሚ ሀሳቦችን በመጠቀም እንግዲህ ህይወታችሁን እንድትቀይሩ ለማድረግ ነው የመጀመሪያው ነገር ቆንጆ ሴት የምትበለው ለነገሮች በጣም ጥልቅ የሆነ ፍቅር ያላት ሴት ቆንጆ ነች በተለይም ውጫዊ ነገሯ ከሚናገረው ይሄ ዳሌዋ ወገቧ ጸጉሯ አይኗ ከንፈራ ከሚባለው ነገር ይልቅ በጣም ስለ ሴት ልጅ የሚናገረው ለነገሮች ያላት ጥልቅ ፍቅር በተለይም ለስራ ያላት ፍቅር ለቤተሰቦቿ ለልጆቿ ለሰዎች ለመንፈሳዊ ህይወት ሊሆን ይችላል ያላት ጥልቅ ፍቅር በጣም ቆንጆ ያረጋታል ምኞትና ግለት ወደ ሌሎች ሰዎች ታስተላልፋለች ለምሳሌ ስታነብ ወደ መንፈሳዊ ቦታ ስትሄድ ከሰዎች ጋር ስታወራ ስትሰራ ሰዎች እሷን አይተው እንደሷ መሆን ይፈልጋሉ ወይም ደግሞ ምኞት ያድርባቸዋል ጥልቅ ፍላጎት አለሽ ማለት በጭንቅላትሽ አላማ አለ ማለት ነው ወይም ደግሞ በጭንቅላትሽ አላማ አለ ያንን ለማሳካት እንግዲህ አትፈሪም ወይም ደግሞ ወደ ኋላ ነው ብዙ ህቶቻችሁ እንግዲህ በተለይ በውጭ የተሰደዳችሁ ሀገር ውስጥም ደግሞ ያላችሁ በጭንቅላታችሁ አላማ ካላችሁ ያ ነው እንግዲህ ሴት የሚያደረጋችሁ ብዙ እህቶቻችን ለምሳሌ በውጭ ሄዳችሁ ገንዘብ ታገኛላችሁ ያን የምታገኙትን ገንዘብ ለዓላማ አካል ዝም ብላችሁ የምትልኩና ለአመት ባለም ለምንም ለማንኛውም ነገር የምታደረጉት ከሆነ የምታጠፋፉት ከሆነ ጊዜው ከረፈደ በኋላ ቅጆት ውስጥ ገቡና ራሳችሁን መጉዳት ስለሚያመጣ ለምንድን ነው የተሰደድኩት ለምንድ ነው እዚ ሀገር ላይ የምሰራው እንደዚህ የሚያደረገው የሚለውን ነገር በጭንቅላታችሁ አላማ ካላችሁ ብዙ ነገሮችን በችግር ውስጥ መሆናችሁ ማሳካት ትችላላችሁ ከዚህ በተጨማሪ ለለውጥ ትታግያለሽ እንግዲህ ለውጥ በጣም አስፈላጊ ነገር ነው አንዳንድ እህቶቻችን ካለው ተጠጋ ወይም ካለው ተውለድ ምትሉ አላችሁ ይሄ ትክክል ነገር አይደለም ያለሽበትን ህይወት ከዳህ ቤተሰብን ብትወለጂ ችግር ውስጥ ያለሽ ሴት ብትሆኚ ያንን ለመቀየር የምትጠግ ከሆነ አንቺ ቆንጆ ሆነሽ ቁጭ ብለሽ አይሳካልኝም ለምን እጨነቃለሁ ማለት የለብሽም ብዙ ሰዎች ይህንን ይላሉ ፍርሃት ወደኋላ አያስቀርሽም በማንኛውም ሜት ውስጥ ስራ ባይኖርሽም ደሞዝ ባይከፈልሽም በመጥፎ ሁኔታ ውስጥም ብትሆኚ ያ ፍርሀት ወደ ኋላ አያስቀርሽም የሚያስደስትሽ ነገር ላይ ተተኩር ያለሽ ምንድን ነው የሚያስደስተኝ የሚለው ነገር በደንብ መለየት አለብሽ መወሰን መቻል ቆንጆ ያደርግሻል የብዙዎቻችን ችግር ይሄ ነው ሴቶች ጋር ብቻ ሳይሆን ወንዶች ጋርም ነገር ይሄ ነው አንድ ወንድ ለምሳሌ ዛሬ አልጠጣም አላጭስም አልቀምም ብሎ ተመልሶ ወደዛ ህይወቱ የሚመለስ ከሆነ ይሄ ወንድ ቆንጆ አይደለም ሴት ልጅም ከእንደዚህ ወንድ ጋር አልገናኝም እንደዚህ አላደርግም ብለሽ የወሰንሽውን ነገር ከተመለሽ ቆንጆ አደለሽ ነገር ግን በወሰንሽው ነገር ላይ ወደፊት የምት ከሆነ በጣም አስፈላጊ ነው ልክ አሁን ውሻ ወደ ትፋቱ ይመለሳል እንደሚባሉ የሰው ልጅ ወደ ኋላ መመለስ የለበትም ማለት ነው ሁለተኛ ቆንጆ የምትባል ሴት ያላት ባህሪ እንግዲህ አንቺ ራስሽ ነሽ በሌሎች ዙሪያ በሰዎች ዙሪያ ሆነሽ አንቺ ራስሽ ነሽ ሌላ ሴት ሆነሽ አትገኝም ማለት ነው ሌሎች ወደ ኋላ እንዲያስቀሩሽ አትፈቅጅላቸውም ሰዎች ቁመትሽ አያምርም፣ መልክሽ እንደዚህ ነው አልተማርሽም እንደዚህ ነሽ እያሉ ብዙ ነገር ሊያወሩ ይችላሉ ነገር ግን የእነሱ አስተሳሰብ ና አስተያየት አንቺን ወደ ኋላ አያስቀርሽም ብዙ ሰዎች እውነተኛ ፊትሽ የሚያስፈራ አድርገው ያሳያሉ ነገር ግን አንቺ በራስሽ ትተማመኛለሽ ይህን እዚህ ጋር አንድ ምሳሌ ለንቀላችሁ አንድ ሴ ልጅ በጣም ድምፁ ያምራል ሙዚቀኛ መሆን ሲላ ነገር ግን ጥርሷ በጣም ወጣ ወጣ ያለ ነው እና ሰዎች ምን ይሏታል ይህን ጥርስ ይዘሽ ትዘፍኛለሽ እንዴ እንዴት ነው አፍሽ መክፈት የምትች ይሏታል እና አንድ ጊዜ አንድ አዋቂ ሰው አገኛትና ለምን ትፈሪያለሽ በደንብ አፍሽን ከፍተሽ እንትንበይ ዝፈኚ ይላታል እና ልጅቷ በደንብ ዘና ብላ ያላትን ተፈጥሯዊ ነገር ሳትክድ መዝፈን ስትጀምር የበለጠ ታዋቂ እየሆነች መጣቸው የሚል ታሪክ አንብቤ ያለው እንግዲህ የሌሎችን አስተያየት ወይም ደግሞ አመለካከት ያለውን ሹን እንድትወኝ አያደረግሽም ሌላ ሴት እንድትወኝ አያደረግሽም ስታስመሲ ወይም ደግሞ ውሸት ታሙ ፌክ ስትወኝ ውስጥ ሽኮ ይታወቅሻል ለምሳሌ ስትናገሪ ወይም ደግሞ የሆነ ቦታ ስትሄጂ ትሻ ማቀቂያለሽ ራስ ካልሆንሽ ማለት ነው ይህን ካልኳችሁ በኋላ ሦስተኛ ቆንጆ ሴት የምትባለው ሁሌ ትኩረት የምታገኝ መሆን መሆንን አታሳድድም አንዳንድ እህቶቻችን ትኩረት ለማግኘት ከወንድኖች ላር ሰዎች ከጓደኞቻቸው ለመሰማት ወይም ለመታየት ጩኸት የሚያበዘዋሉ የሁሉም ነገሮች ወይም ደግሞ የሰዎች አትኩሮት ሴንተር መሀል ለመሆን ጥረት የሚያደርጓሉ ይሄ ትክክል አይደለም ቆንጆ የምትባል ሴት እንደዚህ ሰዎች አይ እንዲጥሉባት ወይም ደግሞ ሰዎች ከፍ ከፍ እንዲያደርጓት ጥረት አታረግም በራሷ መንገድ እውነተኛ ሁና ትሄዳለች ማለት ነው አራተኛ ቆንጆ የምትባለው ሴት እንዴት እንደሚወራ ታውቃለች ከሰዎች ጋር በምታወራበት ጊዜ አወራር ታቅብታለች በምታወራበት ጊዜ በበጎነትና በራስ መተማመን ነው የምታወራው የምታቀውን አውቃሉታለች የማታቀውን ደግሞ አላውቅም ብላ የምታወራው ለምታወራው ነገር አትጸጸትም እውነተኛ ነገር ታወራለች የመግባባት ጥቅም ደግሞ ታውቃለች ከሰዎች ጋር ማውራት መግባባት እጅግ በጣም ጠቃሚ እንደሆነ ስለምትረዳ እንዴት እንደሚወራ ትገነዘባለች ለማውራት አትፈራም ወይም አታፍርም ስታወራ አትቆጭም ወይም ደግሞ አትናደድም ማለት ነው ሁሌ ስለ ራሷ ማውራት አታበዛም አንዳንድ እህቶቻችን ልጄ እንደዚህ ሆኑ አባቴ እንደዚህ ሆኑ አክስቲ አጎቴ እንደዚህ ብላችሁ ብዙ ጊዜ ስታወሩ የነዛ በተቃራኒ የሚገኙ ሰዎች ይታዘቧቸዋል ስለ ራሳችሁ ብቻ ማውራት ሳይሆን ሰዎች ምን እንደሚሉ ማዳመጥን እናንተን ቆንጆ ያረጋቸዋል እና አዳማጭ መሆን በጣም ቆንጆ ያረግሻል ማለት ነው አምስተኛ ቆንጆ የምትባል ሴት እንግዲህ ራሷን የቻለች ነች ሌሎች የእሷን ስራ እንዲሰሩላት አጠብቀን ብቻዋን ወይም ደግሞ ሰው ባይኖርም ትምህርት ቤል ትይቻለች ወደ ሥራ ቦታ ትይቻለች አጃቢ አትፈልግም አነሻሽ አትፈልግም ማለት ነው ስራውን በአግባቡ ትሰራለች በራሷ ችሎታ ትተማመናለች እኔ መስራት መኖር ይችላለሁ ብላ ታስባለች ብቻዋን መስራት እንደምትችል እንግዲህ ታውቃለች ትልቁ ነገር ይሄ ነው የሌሎችን መረዳት ወይም ደግሞ የሌሎችን እገዛ አትፈልግም የራሷን ነገር ውስጧን በማመን እንግዲህ ወደፊት ትሄዳለች ማለት ነው ራሷን የምታምን ሴት እንግዲህ በራሷ እርግጠኛ ነች ይህን ነገር ማሳካት ይችላለሁ እንደዚህ አድርጌ እንደዚህ መስራት ይችላለሁ በፈጣሪ እርዳታ ብላ ታምናለች ማለት ነው አንዳንድ ጊዜ የምንመለከተው ምንደው ክሊንጊ ወይም ደግሞ ፈላጊ ወንድም ፈላጊ የሆነ ነገር ፈላጊ ወደን ተለማማጭ መሆን ቆንጆ አያደርግሽም ወይም ደግሞ ኢንዲስቲሲቭ የሚባለው ወይም ደግሞ መወሰን አለመቻል ቆንጆ አያደርግሽም ስለዚህ እህቶቻችን ወደፊት ወስናችሁ ማድረግ የምትፈልጉትን ነገር በጣም ቆንጆ ያረጋችኋል ካልኳችሁ በኋላ አንድ ሴት ስድስተኛ ላይ ቆንጆ የሚያረጋት ክፍት ጭንቅላት ካላት ነው ዝግ የሆነ ጭንቅላት የለሽም ማለት ነው ዝግ የሆነ ጭንቅላት እንግዲህ የሌሎችን ሰዎች ሀሳብ ወይም ደግሞ እምነት የማይቀበለው ሰዎችን አትተችም ሰዎችን አትዳኝም ሰውን መዳኘት ወይም መተቸት የሚችለው እንግዲህ ፈጣሪ ብቻ ነው እኛም የራሳችን ድክመት ስላለብን ማለት ነው ሰውላ የተለያየ አመለካከት እንዳለው ትረዳለች ቆንጆ ሴት ማለት ነው ስለዚህ ያ ሰው ምንም አወራ ምንም ትክክል ሆንም አልሆንም ታዳምጣለች አተቸውም ወይም ደግሞ አትዳኘውም ማለት ነው ለየትኛውም አይነት ሰው ክፍት ነች ከትንሽ እስከ ትልቅ ከተማረ እስካልተማረ አሮጌት ሽማግሌ ህፃን ሳትል ከሁሉም ጋር የምትስማማ ነች ሆና እንግዲህ ሰዎችን የመንከባከብ አቀም አላት የሌሎችን ሀሳብ ደግሞ በራሷ ላይ አይጫንም ሰዎችን ብታዳምጥም ሰዎች ምን እንደሚሉ ብትሰማ ነገር ግን የእነሱ ስሜት ወደ ሷ አይተላለፍም በቃ ትሰማቸዋለች ሰዎች አመለካከታቸው የተለያየ ነው ምንም ቢሉ እነሱ ናቸው እንጂ ይሄ ነገር እኔ ልጫ ብላ አታስብም እንግዲህ እዚህ ጋር በደንብ ማጣራት ያለብን ሰዎችን ሰማሽ ማለት አንቺን በዛ ስሜት ውስጥ ወስደውሽ ወደሚፈልጉት ነገር ያድርሱሽ ማለት ሳይሆን ትሰማያቸዋለች ነገር ግን በራሰሽ መንገድ ደግሞ ትሄጃለሽ ማለት ነው ሌላው ሰባተኛ ቆንጆ የምትባል ሴት ነፍስ አላት ይባላል ነፍሷ ወይም ደግሞ ልቧ የቀዘቀዘ አይደለም ሰዎች ሲጨነቁ ሲቸገሩ ምናምን የምታዝነች ለነገሮች ኬርለስ አደለችም ወይም ደግሞ ነገሮች ዝብርቅርቅ ብለው ብልሽትሽት ብለው እነዛ ነገሮች ደግሞ ለጥፋት እንደሚደርጓት ታውቃለች ማለት ነው በመጥፎ ነገር ላይ አታተኩርም መጥፎ ነገሮች ሲያጋጥሟት ወደ መልካም ነገሮች ቶሎ ቅንጥ ስትልና ወደዛ ነገር ትሄዳለች ማለት ነው እንግዲህ ስምንተኛ የምንመለከተው ፐርፌክት ለመሆን አትፈልግም በዚህ ዓለም ላይ ፐርፌክት የሚባል ሰው የለም ፐርፌክት ፈጣሪ ብቻ ነው ስራውን ትሰራለች ስህተት ትሰራለች ነገር ግን ክሰት እየተማረች ትያለች ማንም ሰው እንግዲህ ለ ፐርፌክት ለመሆን ጥረት የሚያደረግ ከሆነ ውድቀት ነው የሚያጋጥመው እና ይህን ነገር አትመለከትም ማለት ነው ዘጠነኛ ቆንጆ የምትባል ሴት እንግዲህ ደስተኛ እነች በሰራቸው ስህተት ላይ አታተኩርም ሰው ስለሆነ ስህተት ትሰራለች ነገር ግን ትልቁ ነገር ከስህተቷ ተጸጽታ ወደፊት መልካም ነገር ነው የምትመለከተው እንጂ እንደዚህ ቢሆን ኖሮ እንደዚህ አድርጌ ነገር ቢሆን ኖሮ ብላ ያለፈውን ስህተት እያየች በቁዘማ ውስጥ አትኖርም ማለት ነው ነው የምትመርጠው ዛሬ ላይ በቁዘማ ከመኖር ደስታና የምትመርጥ ሴት ቆንጆ ነች ብለን እንወስዳታለን አስረኛ ላይ ቆንጆ የምትባለው ከሌሎች ማረጋገጫ አትፈልግም ወንድ ልጅ ቆንጆ ስላላት ስላላት ጓደኞቿ ጎበዝ ሰነፍ ስላላት ወደኋላ የምትመለስ አለችም ይህ የራሷ ህይወት ነው እንጂ በሷ ምርጫና በሷ ፍላጎት ማንንም አታስገባም የሌሎችን ማረጋገጫ የበለጠ ፈሪ እና እርግጠኛ እንደማቱን ስለሚያደርጋት ሰዎች ስለሚያረጋግጡላት በዛ ነገር ላይ አትሰማራም ወይም ደግሞ ያንን ነገር ተከትል አትሄድም አስራ አንደኛ ላይ የምንመለከተው ቆንጆ ሴት ሳቂታ ነች ይባላል ሳቂታ ማለት ምንድን ነው በማንኛውም ሁኔታ ውስጥ ሆና በወንድም ተከርታኞች ላል ስርአታ በመጥፎ ሁኔታ ውስጥ ሆና ድብርቱም ውስጥ ሆና ግብ ፊቷ ላይ ፈገግታ አይታጣም ማለት ነው ታስመስል ማለት ሳይሆን በቃ አይምሮዋን ስሜቷን ወደ ደስታ ለመቀየር ጥረት ታደረጋለች ማለት ነው የዚህ ዓለም ሁኔታ እንግዲህ እንደምትመለከቱት አያስደስትም ብዙ ተስፋ የሚያስቆርጡ ነገሮች አሉ ህመም አለ ስራ ማጣት አለ መቸገር አለ በእንደዚህ አይነት ሁኔታ ውስጥ ግን ሁሌ ምስጋናና ደግሞ ባላት ነገር ደስተኛ የሆነች ሀቂታ ለመሆን ጥረት ታደረጋለች ማለት ነው በነገራችን ላይ ማንም ሰው ደስ ካላለው ሰው ጋር መቀመጥ አይፈለግም ደስ ካላለው ሰው ጋር ማውራት አይፈለግም የምትስቂ ከሆነ ሰዎች ወደ አንቺ ይሳባሉ ማለት ነው አስራ ሁለተኛ ቆንጆ የምትባሏ ስህተቷን ለማሳየት የተዘጋጀች ነች ይሄ ማድረግ ቢከብድም የተሳሳሽውን ነገር ለሰዎች መናገር ወይም ማሳየት ቢከብድም ግን ሰዎች ስተች እንዲያዩ ማድረግሽ እንድታስተካከ ያደረጋል ስካትሽን ለማስወገድ ደግሞ ትጥር ያለሽ ነገር ማለት ነው ሰዎች ስለ አንቺ ምን እንደሚሉ አያስጨንቅሽም ትልቁ ነገር ደግሞ ይሄ ነው ሰዎች እንደዚህ ያሉኝ አላሉኝ ብለሽ ሳይሆን ፈጣሪ ያየኛል ይህን ነገር ባረግ ከኔ ሃይማኖት ጋር ከኔ ማንነት ጋር ይሄዳል ወይስ አይሄድም ብለሽ ነ እንጂ ተደብቀሽ ወይም በጨለማ የምታደረጊ ነገር የለም ቆንጆ ሴት ፈጣሪ ነው እንጂ ሰውን አደለም ሰዎችን ታከብራለች ከዚህ በተጨማሪ ስስተትሽ ላይ ስታትኩሪ እንግዲህ የበለጠ መሻሻሎችን ደግሞ እያሳየሽ ትመጫያለች ማለት ነው የመጨረሻው ቆንጆ ሴት እንግዲህ የህይወት መልካም ነገሮችን የሚታያት በነገራችን ላይ ሰዎችን አሁን እንደ ምሳሌ ብጠቅስላችሁ ግድግዳ ላይ ትልቅ ነጭ ጨርቅ ለጥፋችሁ መሀል ላይ ዩኒክ ጥቁር ነጥ ብታስቀምጡ ምን ይታይል ግድግዳ ላይ ብትሏቸው ሰዎችን አብዛኛው ነጩን ምንም ንጹ የሆነን ነገር ሳይሆን የሚነግሯችሁ ያችን ነጥብ ነው እኛም ደግሞ በሕይወታችን ፈጣሪ ብዙ መልካም ነገሮች ሰጥቱናል በልጅ ባርኩን ይችላል ስራ ሰጥቱ ይችላል ከሁሉም በላይ ደግሞ ከሁሉም በላይ ጤና ሰቱን ይችላል ያንን ነገር ማየት የህይወት መልካም ነገር ማየት ይህንን ሕይወት እኛ ያለንበትን ህይወት ያላዩ ብዙ ህይወት ወንድሞቻችን ሊኖሩ ይችላሉ ስለዚህ ያንን ማየት በዛ ነገር ደስተኛ መሆን ትፈልጋለች ቆንጆ ሴት ከመጥፎ ነገር ይልቅ ከዛ ከመጥፎ ነገር የተማረችው ነገር ላይ ትኩረት አድርጋ ህይወቷን ትመራለች ማለት ነው እስ ሴቶቼ ደግሞ እናንተ እኔ ቆንጆ ሴት የምትባለው እነዚህ 13 ነገሮችን ያሏት ናችሁ ብያለሁ እስኪ እናንተ ደግሞ የምትሉት እንስማና ከእናንተም ደግሞ እንማር ስላዳመጣችሁ እናመሰግናለን አዲስ የገባችሁ ሰብስክራይብ ሌሎች ቤተሰቦቻችን ሼር ላይ ካድርጉት ሀሳቡ እጅግ በጣም ጠቃሚ ነው ብላችሁ ካሰባችሁ መልካም ጊዜ ለእናንተ ለት ወንድሞች ይላለሁ ቴንክዩ